የዩትዩብ ሰላም ቤተሰቦች እንደምን አላችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ቪዲዮ ተመልሻለሁኝ። የዛሬ በጣም ለየት የሚል ቪዲዮ እንደሚሆን ተስፋ አድርጋለሁኝ። ለዚህ ጠቃሚ ለሆነ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክት አንዴ በመጫን እኔ በየጊዜ የምለቀውን ቪዲዮ ወደ እናንተ እንዲደርስ ማድረጋችሁን አትርሱ። ዛሬ ይዤላችሁ የመጣሁት እንዴት አድርገን የዩትዩብ ቻናላችን ባነር መስራት እንችላለን የሚለው ነው። ስልካችን ተጠቅመን ባነር እንዴት አድርገን ቆንጆ ባነር እንደምንሰራ አሳያችኋለሁኝ። ከዛ በፊት ግን ቪዲዮ ላይክ በማድረግ ጀምሩት። ቀጥታ ወደ ትምህርታችን በመጀመሪያ እዚህ ጎግል ውስጥ እንገባለን ማለት ነው። ቀጥል ሰርች ባር ጋር ከሄደን በኋላ ፍሪ ዩትዩብ ባነር ብለን ሰርች እናደርጋለን። ምክንያቱም ከኮፒራይት ነፃ የሆነ ባነር ኢሜጅ እንዲያመጣልን ማለት ነው። ከዛ በኋላ ይሄው ሰርች ካረገን በኋላ ኢንተርናል እንላለን። ከዛ ያመጣልናል ማለት ነው። ቆንጆ የሆነ የኢሜጅ ሲምቦል ያመጣልናል። በዛ ነው ምርጥ የሆነ ባነር የምንሰራው ማለት ነው። እዚህ ጋር እንደምታዩት ብዙ አይነት ባነሮች አሉ፣ በስሪዲ የተሰሩ እንዲሁም እንደዚሁም የተሰሩ ብዙ አሉ። እነዛ ውስጥ እኔ ይሄኛውን መርጫለሁ ማለት ነው። ይሄን ጫን አርጋችሁ ዳውንሎድ ታደርጉታላችሁ ማለት ነው። ይሄን የሚታየውን ኢሜጅ ጫን አርጋችሁ በመያዝ ዳውንሎድ ኢሜጅ የሚል ይመጣላችኋል እዚህ ጋር እንደምታዩት። እሱም በመጫን ዳውንሎድ ማድረግ ነው ማለት ነው። እሺ ቤተሰቦች በመቀጠል ምን እናደርጋለን? ፒክሰል ላብ ውስጥ እንገባለን ማለት ነው። ከዛ ከላይ እዚህ ጋር እንደምታዩት 3 ነጥብጣብ አለች፣ እዚህ ቀይ ምልክት ያደረኩበት ቦታ እሷን ክሊክ እናደርጋለን። ከዛ በመቀጠል ኢሜጅ ሳይዝ የሚል ምልክት ያደረኩበት ቦታ ክሊክ ታደርጉታላችሁ። ከዛ ከስተም የምትል ሴቲንጓን ነካ እናደርጋለን። ከዛ እዚህ ጋር ዩቲዩብ ቻናል ባነር የምትል አለች፣ እሷን አሁንም በድጋሚ ክሊክ እናደርጋለን ማለት ነው። ከዛ እዚህ ጋር እንደምታዩት 25 60 እና 14 40 ሳይዝ መጥቶልናል ማለት ነው። ይሄ ሳይዝ ነው ማለት ነው ለባነራችን የሚሆነን። በመቀጠል እዚህ ጋር ከላይ እንደምታዩት የመደመር ምልክት አለች፣ እሷን አንድ ጊዜ ክሊክ አደርጋለሁ። ከዛ ፍሮም ጋላሪ የሚል አለ። ጋላሪ ውስጥ በመግባት ቅድም ዳውንሎድ ያደረግነውን የባነር ኢሜጅ እዚህ ጋር በደንብ ሳይዙን በማስተካከል በዚህ መልኩ ራይት አደርገዋለሁ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት ይሄንን ሳይዙን በማስተካከል ወደ ግራ ወደ ቀኝ እንዳይወጣባችሁ ጥንቃቄ በማድረግ እንዲሁም ወደ ላይም ወደ ታችም እንዳይወጣባችሁ ጥንቃቄ በተሞላ መልኩ እዚህ ጋር እያስተካከልኩት እገኛለሁ ማለት ነው። ይሄንን በዚህ መልኩ በደንብ አስተካክላለሁ። ከዛ በኋላ እዚህ ጋር እነዚህ ኦፕሽኖች አሉ፣ ፖዚሽን እና ሪሌቲቭ ፖዚሽን የሚሉት ማለት ነው። ሪሌቲቭ ፖዚሽን ውስጥ ገብቼ እነዚህን አስተካክላቸዋለሁ። ወደ ቀኝ ከወጣ ወደ ግራ ከወጣ ጂን እኩል አረጋለሁ። እንደዚህ እያያችሁ እኩል ታረጉታላችሁ። ከዛ ኦኬ ላለሁ። ከዛ ፖዚሽን ውስጥም ገባለሁ። ወደ ግራ ከወጣባችሁ ወደ ቀኝ የምትመልሱበት የሴቲንግ ኦፕሽን ናት። ከዛ በመቀጠል እነዚህን አስተካክያለሁ ማለት ነው። በመቀጠል እቺን እዚህ ጋር ከላይ ነካ እናረጋለን እዚህ ጋር። ከዛ በኋላ ቁልፍ ምልክት አለች እዚች ጋር እንቆልፋታለን ማለት ነው። ለምን እንዳይንቀሳቀስብን፣ ሌላ ነገር ስንጨምርበት እንዳይንቀሳቀስብን እንቆልፈዋለን ማለት ነው። ከዛ በመቀጠል አሁን ሼፕ እንፈጥራለን ማለት ነው። ላይ እዚህ ጋር እንደምታዩት መደመር ምልክቷን ነካለሁ። ከዛ ሼፕስ የሚለው ኦፕሽን መርጣለሁ። በመቀጠል እዚህ ጋር ታች ያለችዋን ወደ ግራ ወደ ቀኝ በማስፋት እንደዚህ በዚህ መልኩ ባማረ መልኩ ማለት ነው በስነ ስርዓት ሳይዙን ወደ ላይ እንዳይወጣባችሁ በጥንቃቄ ማለት ነው፣ ወላ ወደ ታች እንዳይወርድባችሁ እንደዚህ አድርጋችሁ ልክ እኔ እንደማስተካክለው አድርጋችሁ ማስተካከል ነው ማለት ነው። ግራና ቀኝ ካነሰባችሁ እንደዚህ ጨመር እያደረጋችሁ፣ ከበዛ ደግሞ አነስ እያደረጋችሁ፣ ከዛ በኋላ ከለር የሚለው ጋር ትሄዱትና ከለሩን ትመርጣላችሁ። ለምሳሌ እኔ ይሄን ከለር መርጫለሁ ማለት ነው። ከዛ ራይት እለዋለሁ። ከዛ በመቀጠል ይሄንን አሁን ኮፒ እናደርገዋለን። ኮፒ አለች እዚህ ጋር ይሄው ኮፒ የምትላለች፣ ኮፒ እናደርጋለን። ይሄው ኮፒ ሳደርገው ከላይም ተደርቦልኛል ማለት ነው። ይሄ ከታች ያለውን መጀመሪያ እንቆልፈዋለን። እዚህ ጋር ቅድም ያሳየው ቦታ እንገባለን። ይሄኛውን እንቆልፈዋለን ማለት ነው፣ እንዳይንቀሳቀስብን ይሄን እንቆልፈዋለን። አሁን ኮፒ ያደረግነው ሁለተኛን እናስተካክለዋለን ማለት ነው። እንደ ቅድሙ አድርገን ልክ በዚህ መልኩ እንደዚች ወደ ላይም ወደ ታችም እንዳይወርድባችሁ ልክ እኔ በማስተካክለው አይነት እናንተም በዚህ መልኩ ማስተካከል ትችላላችሁ ማለት ነው ጓደኛው። በጣም ቀላል ነው ይሄ ባነር አሰራር። ስለዚህ ይሄን እዚህ ጋር ቅድም ቦታ እንገባለን። ከዛ በመቀጠል በዚህ መልኩ ታስተካክሉታላችሁ ፖዚሽን እና ሪሌቲቭ ፖዚሽን ውስጥ በመግባት። ከዛ በመቀጠል ምን እናደርጋለን? አሁንም እዚህ ጋር እንደምታዩት የመደመር ምልክት አለች፣ እሷን ክሊክ እናደርጋለን። ከዛ ሼፕ የምለው ጋር ክሊክ እናደርጋለን። ከዛ
ሼፑን እንመርጥለታለን። ልክ እንደዚህ ምንድነው ይሄ ቦታ የሚጠቅመን ለምንድነው ዩቲዩብ ቻናላችን ስም ወይም ደግሞ የምንፈልገው ነገር ምንጽፍበት ቦታ ናት እቺኛ። እዛ ሳይዟን በደንብ አጀስት እናደርጋለን። ልክ በዚህ መልኩ እንደዚህ ካስተካከለን በኋላ እንግዲህ የምናየው ይሆናል ቀጣዩን ስቴፕ። እስከ መጨረሻ ተከታተሉኝ ምርጦቼ። ከዛ እዚህ ጋር እንደምታዩት ይሄው በአማረ መልኩ አስተካክያለሁ። ከዛ በኋላ ወደታች ከወረደባችሁ በዚህ መልኩ ታስተካክሉታላችሁ። ከዛ እዚህ ጋር ቁልፍ ምልክቷን ነካዋለሁ። አሁንም እንዳይንቀሳቀስብኝ ይሄ ፕሮጀክቱ ማለት ነው። ከዛ በኋላ ምን እናደርጋለን? አሁንም ቤተሰቦች እዚህ ጋር መደመር ምልክቷ አለች፣ እሷን እነካለን። አንድ ሼፕ እንመርጣለን። ሼፑን እዚህ ጋር በመንካት ማለት ነው እቺኛዋን ሼፕ እመርጣታለሁ ማለት ነው። ከዛ በመቀጠል ይሄን ሼፕ ከመረጥኩ በኋላ ከለር የሚለውን ትነኩትና ከለር ነጭ ሆኖ ነው የሚመጣላችሁ ለእናንተ። ከለር ስለቀየርኩት ነው። እናንተ ከለሩን ቀይሩት ማለት ነው። ከዛ በኋላ ልክ በዚህ መልኩ እንደዚህ አድርጋችሁ አጀስት ታደርጉታላችሁ። ወደ ላይም ወደ ታችም እንዳይወጣ እንዳይረዝም እንዳያጥር ልክ በሼፑ መሰረት ሰሩታላችሁ ማለት ነው። ከዛ በኋላ ከጨረሳችሁ በኋላ አሁንም እሱም እንዳይንቀሳቀስብን እናስረዋለን ማለት ነው። ከዛ ሁለተኛውንም ይሄን ኮፒ በማድረግ ማለት ነው። ኮፒ ካደረገውን በኋላ ይሄን በዚህ በኩልም አንድ እንጨምርበታለን። እንደዚህ በማድረግ ልክ በዚህ መልኩ እናስተካክላለን ማለት ነው። እንደዚህ አድርገን ሁሉንም አድጀስት በማድረግ ማለት ነው በእንደዚህ መልክ በአማረ መልኩ ባናራችን መስራት እንችላለን ማለት ነው። በጣም ቀላልና ምርጥ ባናር በስልካችን ብቻ መስራት እንደምንችል ነው እያሳየዋችሁ ያለውት ቤተሰቦች። ቪዲዮውን እስከ መጨረሻ ተከታተሉት። መጨረሻ ምን እንደሚፈጠር አብረን እናያለን ማለት ነው። እንደዚህ ከጨረስኩኝ በኋላ እንደዚህ እንደምታዩት አስሬዋለሁ። ይሄንንም ቁልፍ ምልክት አድርጌበታለሁ እንዳይንቀሳቀስብኝ። እዛ እዚህ ጋር መደመር ምልክቷ ጋር ሄዳለሁ። ቴክስት የምትለዋን ክሊክ አደርጋለሁ ማለት ነው። ቴክስት የምትለዋን ክሊክ አረኳት በኋላ አሁን ዩቲዩብ ቻናሌን ስም እጽፋለሁ ማለት ነው። እዚህ ጋር በመንካት አሁንም እዚች ጋር አንድ ጊዜ ክሊክ በማድረግ እርሳስ ምልክቷን ከዛ ይሄን አጠፋዋለሁ። እዚህ ጋር ሚኮ ቲዩብ ብዬ እጽፋለሁ ማለት ነው። ሚኮ ቲዩብ ብዬ ጽፋለሁ። ከዛ በኋላ እዚህ ጋር መሀል አምጥቼው ከለር አረግበታለሁ። ከለር እዚህ ጋር ይሄው ከለር አለ። እዛ የምትፈልጉትን አይነት ከለር ማስቀመጥ ትችላላችሁ። ለምሳሌ እኔ ይሄንን ከለር ወድጄዋለሁ። ከዛ በኋላ ኤቢ የምትለዋ ፎንቷን ትቀይሩታላችሁ። ኤቢ የምትለዋን ጊዜ ክሊክ እናደርጋለን። ከዛ በመቀጠል ፎንቱን እንቀይርለታለን ማለት ነው። እዚህ ጋር ፎንት የምትለዋን እነካለን። ከዛ ፎንቱን በዚህ መልኩ መርጠን እናስገባለታለን ማለት ነው። ከዛ በመቀጠል ሳይዝ የምትለዋለች እዚህ ጋር ሳይዟንም ጨመር እናደርጋለን። እንደዚህ ልክ በዚህ መልኩ እያያችሁ መጨመር ትችላላችሁ ማለት ነው። እንደዚህ ካደረገን በኋላ በዚህ መልኩ እንደምታዩት ይሄው አጀስት አድርጌዋለሁ። ከዛ ሻዶ የሚላል እዚህ ጋር ሻዶ የሚለውንም አበረዋለሁ። ከዛ እነዚህ ልክ ባክግራውንዱ በደንብ እንዲያምር ማለት ነው። ጥቁር ከለር ከባክግራውንዱ ከጽሁፉ በስተጀርባ እንዲወጣልን ማለት ነው። እነዚህ ጥቁር ከለር መርጣለሁ። ከዛ በኋላ ሴቲንጎቹን አስተካክላቸዋለሁ ማለት ነው። እንደምታዩት ጥቁር መርጫለሁ እኔ። ከዛ ይሄን ግራና ቀኝ እንዳይወጣብኝ አስተካከልኩት። ከዛ በመቀጠል እንደዚህ እንደምታዩት ይኸው በእንግሊዝኛ ሚኮ ቲዩብ ብዬ ጽፌበታለሁ ማለት ነው። ልክ እነዚህም በሙሉ አጀስት እናደርገዋለን። እንደዚህ በዚች ደቂቃ ውስጥ ያማረ ምርጥ ባነር መርጫለሁ ማለት ነው። ከዛ በኋላ ግራና ቀኝ የሚሆነውን ፎቶአችን ከፈለገን እዚህ ጋር እናስገባለን ማለት ነው። ይሄ ፎቶ እንዴት ባክግራውንድ ሪሙቭ ማድረግ እንደምትችሉ አሳያችኋለሁ በሌላ ቪዲዮ። ልክ ይሄን ሞዴል ይህቺኝ ሞዴል እናንተ ለማሳየት ብቻ ብዬ ነው የወሰድኩት። ልክ እና የእናንተ ፎቶ እንደሆነ አስቡት። ከዛ በመቀጠል ልክ በዚህ መልኩ ወደ ላይ ወደ ታች እንዳይወርድባችሁ በማድረግ ልክ በዚህ መልክ ሳይዙን አጀስት ታደርጉታላችሁ ማለት ነው። ከዛ በኋላ አንዱንም ፎቶ በስተግራ እንጨምርበታለን ማለት ነው። እቺን ሞዴል መርጫለሁ አሁንም። ከዛ በኋላ እዚህ ጋር ይሄን እንደዚህ እናስተካክለዋለን። ከዛ በኋላ ልክ በዚህ መልኩ በዚህ በኩልም እናረግለታለን ማለት ነው። Subscribe to my channel. ልክ እንደዚህ በአማረ መልኩ ካስቀመጥን በኋላ አሁን ወደ
መጨረሻ አካባቢ እንገኛለን። ፕሮጀክታችን አሁን ወደ ጋላሪያችን ኤክስፕሎር ወይም ደግሞ ማውረድ ብቻ ነው የሚቀረን ማለት ነው። ልክ በዚህ መልኩ ካስተካከለን በኋላ እሷንም እዚህ ጋር መተን ሴቭ የምትለው ቦታ እዚህ ከላይ እዚች ጋር ማለት ነው እዚህ ጋር እናካለን። ከዛ በኋላ ሴቭ ኢሜጅ የምትለዋን ክሊክ እናደርጋለን። ከዛ በኋላ እዚህ ጋር ታች ወርዳችሁ እቺን ቀስት በመንካት ከዛ በኋላ አልትራ የምትለዋን ኦፕሽን በመምረጥ ኦኬ እንላለን። ከዛ ሴቭ ቱ ጋላሪ የሚለውን እነካዋለን። ከዛ ሴቭ ሆነዋል ማለት ነው። እሺ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እንደተማራችሁበት ተስፋ አድርጋለሁ። ቀጣይ ሌላ ቪዲዮ እንድሰራላችሁ ከፈለጋችሁ ወይም ደግሞ ማንኛውም ሐሳብ ጥያቄ ካላችሁ ኮሜንት ቦታ ላይ ጻፉልኝ፣ አይቼ መልስ መልስላችኋለሁ ማለት ነው። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን እኔ በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማድረጋችሁን አትርሱ። እንዲሁም ይጠቅማል ብላችሁ ካሰባችሁ ለወዳጅ ዘመዶቻችሁ ሼር ማድረጋችሁን አትርሱ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሁሌም እንደምላችሁ ሰላምና ጤና